የኔ ፍቅር ናፍቆት ግጥም አብረን እንስማው። ተናፋቂ ነው ድምጽሽ ፈገግታሺ ሳቁ ጨዋታሺ እንክብካቤሺ ይናፍቀኛል ሳይቀር ጠረንሺ አውርቼ ላልጨርስ ለምን ጀመርኩት ብዙ ሚስጥር አለው ያንቺማ ናፍቆት ፊትሽ ላይ ያለው ያን ልዩ ፈገግታሽ ተቻኩያለሁ አንቺን እስካገኝሽ ካንቺ ጋር መጫወት ዛሬ ናፍቆኛል አብረን ያሳለፍነው ትውስ ይለኛል በእያንዳንዷ ደቂቅ ያወራነው ቃል በአእምሮዬ ላይ ይመላለሳል ምንም ብትሰሪ የትም ሄደሽ ቢሆን ቆም ብለሽ አስቢ እንዳትረሽኝ እኔን ስላንቺ እንደማስብ እንደምትናፍቂኝ ካላወቅሽ እወቂ ልነግርሽ ወደርኩኝ ብዙ ከባድ ነገር እያሳለፍኩ ነው ናፍቆትሽን ይዤ እየተጎዳሁ ነው ናፍቆትሽ ሲጨምር አቅም አሳጣኝ ቢያንስ ልረጋጋ ድምጽሽን አሰሚኝ መብላትም አልቻልኩም መጫወት አልቻልኩም እኔ ባንቺ ናፍቆት እያጣሁኝ ሰላም ሰዎች ምን ሆንክ ብለው ይሉኛል ደጋግመው ስለኔ ይጠይቁኛል ቆይ አንቺ ልጅ ግን ምን አደረግሽብኝ ማንነቴን ሁሉ ወዴት ወሰድሽብኝ ያጠንካራ ጎን የድሮው ማንነት ልፍስፍስ ሆነልሽ ዛሬ ባንቺ ምክንያት ከድሮው አንሼ እንዳልታይብሽ ዛሬ ተመለሺ እንዳልጎዳብሽ ዙሪያዬን ስቃኝ ትዝታሽ ይመጣል ያለሁበት ቦታ አንቺን ያስታውሳል እንዲናፍቅሽ ይሄ ያደርገኛል ስላንቺ ሳስብ ክንፍ በኖረኝ በርሬ እንዲመጣ እንዲህ አሰብኩኝ ልክ እንዳስማቶች ምን ነው ቢያደርገኝ ጥለሽኝ ሄደሻል ጨክነሽ ሳትነግሪኝ ግን አልተናደርኩም ካሁኑ ናፈቅሽኝ ካንቺ ጋር ፍቅር ስንወጥን ስንጀምር እድለኛ እንደሆንኩ እያሰብኩኝ ነበር ግን አንቺ መናፈቅ ህመም ሆነብኝ ስቃይ መከራ ውስጥ እየከተተኝ የመጀመሪያ ቀን አንቺን ስመለከት ሚስቴን አገኘሁኝ ነበር እኔ ያልኩት መጠጣት መተኛት መሳቅ አቅቶኛል የጎደለ ነገር ያለ ይመስለኛል አንዲ ሰው ማፍቀር እንዴት እንደሚቻል ምንም ሳታስቀሪ አስተምረሽኛል ያንቺ መራቅማ በሽታ ሆነብኝ ያውም አንቺ ብቻ ማዳን የምትችኝ ባንቺ የተነሳ ህመምተኛሽ ነኝ ሳልሞትብሽ ቶሎ ፈጥነሽ አድንኝ ተራርቆ መኖር ግራም ያጋባ ነው ረስተሽኝ ይሆን ብዬ አስባለሁ ሁሌም ካንቺ ጋር ብሆን ደስ ይለኛል በተለይ ዛሬ ላይ በጣም ናፍቀሽኛል የማትጠገቢ ልዩ ሴት ስለሆንሽ አትረሽኝም ትናፍቂኛለሽ ከኔ ስትርቂ እጎዳብሻለሁ ክንፏን ያጣች ወፍ እሆንብሻለሁ ያንቺማ ናፍቆት ጤናዬን ያውካል ርቀሽ መሄድሽ ተስፋ ያስቆርጣል አንቺ ማለት እኮ የህይወት ቅመም ነሽ አስቸገርሽኝ እንጂ ከጎኔ የጠፋሽ ተጋብተን አብረን እስክንጀምር መኖር ትናፍቂኛለሽ ውዲቷ የኔ ማር እንደ ድሮ ሁኚ ችላ አትበይኝ ፈጥነሽ መተሽልኝ እቅፍሽ አስገብኝ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች
ዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። እንግዲህ ይሄ ግጥም ከተመቻችሁ ላይክ በማድረግ እንድታበረታቱኝ እጋብዛችኋለሁ። የተወደዳችሁና የተከበራችሁ አድማጮች እንግዲህ አዲስ የሆናችሁም ገና መጀመሪያ ለዚህ ቻናል የገባችሁ ማለት ነው ሰብስክራይብ በማድረግ ቻናሉን እንድትቀላቀሉ እጋብዛችኋለሁ። ሁልጊዜ ላይክ በማድረግ የምታበረታቱኝ ጓደኞቼ ደግሞ እጅግ በጣም ከልቤ አክብሮቴን ልገልጽላችሁ እወዳለሁኝ። ላይክ በማድረግ እንድታበረታቱኝ እየጠየቅኳችሁ በዚሁ መሰናበታችሁ ነው የሚሆነው። ቸር ሰንብቱልኝ። የተወደዳችሁና የተከበራችሁ አድማጮቼ ይመቻችሁ። ሰላም ሁኑልኝ።